ርዕሰ መስተዳደሩ በመግለጫቸው በአማራ ክልል በተለያዩ አካባቢዎች ህገወጥ ተኩስ፣ የኮንትሮባንድ ንግድ፣ ዘረፋ፣ እገታ፣ በህዝብ ትራንስፖርት ላይ እገዳ ማድረግ፣ የፍርድ ቤት ውሳኔዎችን አለመቀበል፣ በመንግስት አሰራር ላይ የህገ ወጦች ጫና የህብረተሰቡን የየዕለት ኑሮ ፈተና ላይ ጥሎታል ብለዋል። ህግን ለማስከበር በተጀመረው ስራ ባለፉት ጥቂት ቀናት በህገ ወጥ ስራ የተሰማሩ ያሏቸውና ቁጥራቸው ያልተገለጸ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ዶክተር ይልቃል ከፋለ ተናግረዋል። በዚህ ረገድ ብዙ የሚፈለጉ ሰዎች በቁጥጥር ስር የዋሉ ሲሆን የነሱ ጉዳይም እየተጣራ በአብዛኛው በውይይት በንግግር እንዲፈታና ወደ መደበኛ ህይወታቸው እንዲመለሱ ጥረት ይደረጋል። ከፍተኛ ወንጀል የሰሩ ደግሞ ተጣርቶ በፍርድ ቤት ቀርቦ ፍርድ በሚሰጣቸው መሰረት የሚፈጸም ይሆናል። የህግ ማስከበሩ ዋና ዓላማ የአማራን ህዝብ ሰላምና ደህንነት ለማረጋገጥ እንደሆነም ነው ርዕሰ መስተዳደሩ ያስረዱት። ውስጣዊ አንድነት የሌለው ውስጣዊ ሰላሙን ማስከበር የማይችል ክልል፣ የማይችል ህዝብ፣ ራሱ በራሱ የተከፋፈለ፣ ራሱ በራሱ የተዳከመ፣ ለጥቃት የተጋለጠ እንጂ ጥቃትን የሚመክት አይሆንም። በመሆኑም አሁን እየተደረገ ያለው ህግ የማስከበር ስራ የአማራን ህዝብ ደህንነት በሰላም ወጥቶ በሰላም የመግባት ፍላጎት የማሟላት ጥረት ብቻ ሳይሆን የመንግስቱን ታላቅ ኃላፊነት ህግን የማስከበር ኃላፊነት መወጣትን ጭምር። አንድ የባህር ዳር ከተማ አስተያየት ሰጪ ህግ መከበር እንዳለበት ቢያምኑም የርዕሰ መስተዳድሩን መግለጫ ህገወጥ አሰራርን ህጋዊ ለማስመሰል የተደረገ መግለጫ ነው ሲሉ ተችተዋል። አሁን ሰሞኑን እየተደረገ ያለው የህግ ማስከበር ዘመቻ ተብሎ የተደረገው ስራ አፈና ስለሆነ ህገወጥ ስራ ነው። ህገወጥነት ስለበዛ ህግ መከበር አለበት። ግን ደግሞ ህግ ሲከበር ደግሞ ህግ አስከባሪው አካል፣ በህግ ቁጥጥር ስር የሚውለው አካል በህግ ማስከበር ሲጠየቁ ቤተሰብ አላቸው፣ ሀገር አላቸው፣ ዘመድ አላቸው። ስለዚህ ግልጽ መሆን አለበት እንጂ ዝም ብለህ አሁን በየቤቱ እየሄድክ ማታ ማታ እንደ ሌባ ማፈን አንደኛ ህገወጥ ስራ ነው። ስለዚህ ይህን ህገወጥ ስራ ህጋዊ የማስመሰል ነገር መስሎ ነው ለእኔ የታየ የትናንትናው መግለጫ። ርዕሰ መስተዳደሩ ግን ማንኛውም ተጠርጣሪ ግልጽ በሆነ መንገድ መያዝና ቤተሰቦቹም እንዲጎበኙ ማድረግ ተገቢ እንደሆነ ነው ያመለከቱት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለ። ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለ። ይሄን አጠናክረን እንሰራለን። መንግስት ፋኖን አያሳድድም፣ ግን ደግሞ በእርሱ ስም የሚነግዱትን እንደማይታገስም ተናግረዋል። የአማራ ክልል መንግስት ፋኖዎችን ዝም ብሎ ከመሬት ተነስቶ የሚያሳድድ የሚያዋክብ አይደለም። በተደጋጋሚ እንዳልነው በቃላችን መሰረት ፋኖዎችን አመስግነናል፣ ሸልመናል። ግን በእነዚህ ፋኖዎች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ኃይሎች አሉ። ህገወጥን ስንቆጣጠር ፋኖ ነው ይላሉ። ውሸት። አንድ የደሴ ከተማ ነዋሪ መግለጫው መልካም ቢመስልም በተግባር ሲታይ ግን እውነተኛነቱ እንደሚያጠራጥራቸው ነው ለዶቼ ቬለ አስተያየት የሰጡት። በተለይ እስከ ፋኖ ጋራ በተያያዘ ያሉት ያው ከጥርጣሬ ነጻ የሚያደርጉ አይደሉም እና ፕራክቲካል የሚደረገው ነገር እና የሚነገረው ነገር አልገናኝም እያለ አምኖ ለመቀበል ያስቸግራል እንጂ ዝም ብለህ ስታየው ፍሬምወርኩ ጥሩ ነው። የገንዳ ውሃ ነዋሪ አስተያየት ሰጪ ግን የርዕሰ መስተዳደሩን መግለጫ በአዎንታዊ መልኩ እንደተቀበሉት ነው የተናገሩት። ወንጀለኛ ይጠየቅ፣ በወንጀሉ ለህግ መቅረብ አለበት። ያለ አግባብ የታሰሩ ደግሞ ይፈቱ፣ ያለ አግባብ ደግሞ የሚጠይቁ ካለ መስተካከል አለበት ነው ያለ። የተጠናክሮ መቀጠል አለበት፣ በደንብ እየተናበበና እየተገመገመ ስህተቶች እንዳይፈጠሩ፣ ሌላ ስህተት እንዳይፈጠር እየተገመገመ ከሄደ መስተዳደሩ ጥሩ ነው። እንደው ለየት ያለ ነው ከእስካሁኑ። እንደው ርዕሰ መስተዳደሩ በመግለጫቸው ወቅት የጥያቄ ጊዜ ባለመፍቀዳቸው በአንዳንድ ጉዳዮች ላይ ተጨማሪ ማብራሪያዎችን ለማግኘት አልተቻለም። አለም ነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር። የብርጋዴር ጀነራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ባለቤታቸው አዲስ አበባ ላይ ሲያዙ ድብደባ ተፈጽሞባቸው እንደነበር ከቤተሰቦቻቸው መስማታቸውን ተናግረዋል። እናስጠብቃለን ከሚሉ ኃይሎች እንዲህ አይነት ነገር አይጠበቅም። ምን አይነት ድብደባ ነው የደረሰባቸው? የቦክስ ምት ነው ያለው። ጠበቃቸው አቶ ሸገው አለበል ዛሬ ጠዋት ባህር ዳር ታስረው የሚገኙበት እስር ቤት ውስጥ ደንበኛቸው የነገሯቸውን ገልጸውልናል። ግንቦት 8 ቀን 2014 ዓ.ም 10 ሰዓት ላይ አዲስ አበባ ሲቪል በለበሱ ደህንነቶች የመኪና መንገድ ዘግተው ክላክስ አድርገው ገጨኝ በሚሰበብ ባዘገጩበት ሁኔታ ገጨው ታርገጨው ብሎ እንዲጠራጠሩ በማድረግ ከከበቧቸው በኋላ ነገር እንዳረፈባቸው አንገታቸው አካባቢ ነግረውናል። በስምንት ከተያዙ በኋላ ለሁለት ቀን አዲስ አበባ
ድብደባ እንደተፈጸመባቸው ባለቤታቸውም ገልጸዋል። እና የደረሰባቸው ሚታይ ጉልህ ጉዳት አለ ወይ? ጉልህ የሆነ ጉዳት የለብኝም ያሉ ግን ወደ መኪና በሚያስገቡ ሰዓት ለምንድን ነው ማናክሽሙ ታስገቢ በሚል ወደ መኪና ፈቅጀለ መግባት ባለመቻሌ ምክንያት እዛ ላይ ትንሽ ከጎንና ከጎን ትንሽ መነካካት ነገር አለ መጥቶኛል ነው የሚሉት። ድፍረት በተሞላበት ሁኔታ ከመነካታቸው በስተቀር ፊዚካሊ ወይም አካል ጉዳት በሚያደርስ ሁኔታ እንዳልተጎዱ ነው የሚገልጹ። ከተያዙ ጀምሮ ቃል አልሰጡም፣ የተጠረጠሩበት አልተነገራቸውም፣ ፍርድ ቤትም አልቀረቡም ሲሉም ጠበቃው ገልጸዋል። እነዚህ ሶስት ሁኔታዎች አልተሟሉላቸው ማለት አንድ ተጠርጣሪ የሆነ ሰው ሲያዝ የተያዘበት ምክንያት ወዲያውኑ ሊነገረው እንደሚገባ በህገ መንግስቱ የተረጋገጠ መብት ነው። ከተያዘም በኋላ ደግሞ በተገቢው ጊዜ ውስጥ ማለትም ወደ አቅራቢያ ፍርድ ቤት ለመውሰድ የሚወስደው ጊዜ እንደጠበቀ ሆኖ 48 ሰዓት ባልሞላ ውስጥ ፍርድ ቤት መቅረብ ጠበቅባቸው ነበር፣ አልቀረቡም። ስለዚህ የተጠረጠሩበትን ወንጀል ካለማወቅና ፍርድ ቤት ካለመቅረባቸው በስተቀር ሌሎች ሁኔታዎች ላይ ሰላም ነው ያለው ሁኔታ። ነገር ግን እነዚህ ህገ መንግስታዊ መብቶች መጣሳቸው ለሳቸው ትንሽ ቅሬታ አላቸው። ጠበቃ ሸጋው አለበልን ብርጋዴር ጀኔራሉ የሚገኙበትን ሁኔታ ጠይቀናቸዋል። 2:30 አካባቢ ነው ያገኘኋቸው። ጠበቃ መሆኔን ለሚጠብቋቸው አካላት አሳየውና ጠበቃ መሆኔን ስላወቁ ገብቼ እንዳገኛቸው እንዳነጋገራቸው አድርገዋል። እሳቸውም ፀሐይ እየሞቁ ነበር፣ መጽሐፍም እያነበቡ ነበር። ማለት እጃቸው ላይ መጽሐፍ አይቻለሁ። ይህ የሚያሳየው በተረጋጋ ሁኔታ ነው ያሉት ሰውየው። መረጋጋት ይታይባቸዋል፣ ግን የጤና ሁኔታ ከዚህ በፊት ህክምና የሚያስፈልገኝ በርካታ ጥሬ ትግረ ላይ ስላለ እሱ እንደወጣ ወደ ውጭ ሀገር መሄድ ነበረብኝ። ከዛ የተረፈው ቀላል ነገር ነው በሚል ነው እኛንም ቀለል አድርገው የነገሩን እና ከዛ በኋላ እስካሁኑ ሰዓት ድረስ ቃል እንዳልሰጡ ስለተነገረን በአሁኑ ሰዓት ዋስትና ጥያቄ አቀርብላቸዋል። የዋስትና ጉዳያቸው ነገ ነው ቀጠሯቸው፣ ነገ የሚታይ ይሆናል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ኢሰመኮ በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎችን የእስር ሁኔታ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከታሳሪዎች ቤተሰቦች በቀረቡ አቤቱታዎች መነሻ በቡራዩ በገላንና በሰበታ ከተሞች ፖሊስ መምሪያዎች በአካል በመገኘት ክትትል ማድረጉን ተናግሯል። በተለያየ ጊዜ በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመልከቱንም ገልጿል። በኢሰመኮ የጅማ ጽህፈት ቤት ኃላፊ አቶ በዲሳ ለሜሳ ይህንኑ በተመለከተ ተጨማሪ ማብራሪያ ሰጥተዋል። የኦሮሞ ነጻነት ግንባር አባላት የሆኑ 6 ሰዎችን አግኝተን ከነሱ ጋር ውይይት አድርገናል። በዛ ባደረግነው ውይይት አንደኛ ሰዎች ከተያዙ በኋላ በተለያዩ ቦታ እየተዘዋወሩ ሲታሰሩ እንደነበረ፣ ለምሳሌ ከቡራዩ ወደ ገላን፣ ከገላን ወደ ሰበታ፣ ከሰበታ ወደ አዋሽ አርባ፣ ሌሎች እስከ ቦረና ዞን ድረስ ሲተዘዋውሮ ሲታሰሩ የነበሩ ሰዎች ስለመኖራቸው ከእነሱ ጋር ካደረግነው ውይይት ለመረዳት ችለናል ማለት ነው። ሌላው ከዚህ ጋር ተያይዘው ሌሎች በፍርድ ቤት ክስ ቀርቦባቸው በኦሮሚያ ጠቅላይ አቃቢ ክስ ቀርቦባቸው የኦሮሚያ ጠቅላይ ፍርድ ቤት ከዳኛቸው በኋላ ነጻ የተባሉ ሰዎች እንዲወጡ በዋስትና ያስያዙት ገንዘብ እንዲለቀቅላቸው ጭምር የታዘዘ ቢሆንም ሰዎቹ ከእስር አለመፈታታቸውን እንዲሁም አቃቢ ሕግ ክስ መክፈት የሚያስችለኝ በቂ መስረጃ ያለኝን የሚል ምክንያት አስቀምጦ ሰዎቹ ከእስር እንዲፈቱ ትዕዛዝ ቢሰጥም ያ ተግባራዊ ሳይደረግ ሰዎቹ በእስር ቤት እንዲቆዩ ተደርጓል ማለት ነው። ኢሰመኮ አደረግኩት ባለው ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች የተዘዋወሩ ከሕግ አግባብ ውጭ በእስር ላይ የሚገኙና የተወሰኑትም በእስር ሂደት በሚፈጸም ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን ተናግረዋል። በመንግስት በኩል እንግዲህ ከዚህ ትላችን ካደረግን በኋላ ውይይቶች ለማድረግ ሞክረናል። ያለን ኮንሰርን አስቀምጠነዋል ማለት ነው። በዚህ ጊዜ እንደዚህ አይነት ሁኔታዎች አሉ። እነዚህ ሁኔታዎች ደግሞ ሰብአዊ መብቶች ስለምንጥሱ በአስቸኳይ የእርምት እርምጃ ተወስዶ ሰዎቹ ከተቻለ እንዲለቀቁ ወይ ደግሞ በቂ ምክንያቱ እና ማስረጃ ካላቸው በአፋጣኝ ሁነኛ ክስ ቀርቦባቸው በፍርድ ቤት የሚዳኝ የሚል ነው ሰጠ ነው በመጨረሻ ላይ ተወያየ ነው። እስካሁን ድረስ ይህን ነው የሚባል ለውጥ አላገኘ ነው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከህግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከህግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ማለታቸው በመግለጫው ተጠቅሷል። በዚሁ ጉዳይ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ምላሽ እንዲሰጥ ያደረግኩት ጥረት ለጊዜው አልተሳካም። የኮሚሽኑ የጅማ ጽህፈት ቤት ኃላፊ ግን ተከታዩም ብለዋል። የፍርድ ቤት ትዕዛዝ በአግባቡ
ይብረርም የፍርድ ቤት ትእዛዝ የፍርድ ቤት ትእዛዝ ነው። አንድ ሀገር የህግ በላይነት አለ፣ ዜጎች በህግ ላይነት ይኖራቸዋል ተብሎ የሚጠበቀው የፍርድ ቤት ትእዛዝ ሲከበር ነው። ወይ ደግሞ ውሳኔ መስጠት ስልጣን ያለው አካል የሚያስተላልፈውን በላይነት ጥያቄ ውስጥ ይገባል ማለት ነው። የህግ በላይነት ጥያቄ ውስጥ በሚገባበት ጊዜ ደግሞ ሰብአዊ መብቶች ይጣሳሉ የሚል ድምዳሜ ላይ ስለምደረስ ለወደፊትም ከዚህ አይነት ተግባር አስፈጻሚ አካላት እንዲቆጠቡ እንደሚገባና የፍርድ ቤት ትእዛዝ የማክበር ግዴታ እንዳለባቸው ለማንሳት ነው። ኮሚሽኑ ባወጣው መግለጫ የተራዘመ ቅድመ ክስ እስር ሰዎች በፍትህ አስተዳደር ላይ ያላቸውን እምነት ያጠፋል ሲልም ገልጿል። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ። በሰሜን ኢትዮጵያ ለድፍን አንድ አመት ከመንፈቅ ተባብሶ የቆየው ጦርነት ውድመት ካስከተለባቸውና ክፉኛ ካጠቃቸው ዘርፎች የጤናው መሰረተ ልማት ተጠቃሽ ነው። የጤና መሰረተ ልማቶች ጥቃቱ ከጤና ጥበቃ ተቋማት በተጨማሪ አገልግሎቱን የሚሰጡትም ላይ ማነጣጠሩ ትልቁ የሰብአዊ ድጋፍ ትኩረት ሆኖም ሰንብቷል። በዚያው ዓመት ወደ ትግራይ ብቻ 55 በረራዎችንና 4 መድኃኒት የጫኑ ተሽከርካሪዎች ወደ ትግራይ ማስገባቱን በሚገልጸው የዓለም አቀፉ ቀይ መስቀል ማህበር ICRC በአነስተኛ የጤና ተቋማት ከ65,000 ሰዎች በላይ ተደራሽ ማድረጉንና ከ6,600 በላይ የስኳር ታማሚዎችን በሽሬ ስሜማና ሽራሮ ሆስፒታሎች ለአንድ ዓመት ኃይል የሚገለገሉበት መድኃኒት ማድረሱን አስታውቋል። እንደ ኢንሱሊን፣ ኦክሲቶሲንና ሌሎች ህይወት አድን መድኃኒቶችም በጤና ሚኒስቴር መቅረቡንም ድርጅቱ አመልክቷል። የዓለም አቀፉ ቀይ መስቀል ማህበር ICRC ኢትዮጵያ ቢሮ ቃል አቀባይ ዳንኤል ሲድለር በተለይም በዶይቼ ቬለ ተጠይቀው በኢሜይል በላኩት መረጃ እንዳስረዱትም በመቀሌ፣ አዲግራት፣ አድዋ፣ አክሱም እና ሽሬ በቀረበው የውሃ ማጣሪያና መልሶ ጥገና ስራ የአካባቢው ማህበረሰብ ንጹህ የመጠጥ ውሃ እንዲያገኙ ለማድረግ ተችሏል። በንጹህ ውሃ አቅርቦቱ በተለይም በመቀሌው አይደር ሆስፒታል የተኙ ከ500 በላይ ዕለታዊ ታካሚዎች ንጹህ የመጠጥ ውሃ እንዲያገኙ አስችሏል ነው ያሉት። መልሶ ጥገና የተደረገለት የሽሬ ሆስፒታልም በየዕለቱ ከ100 በላይ ታካሚዎችን እያገለገለ መሆኑንና በአካባቢው በተገነባው የውሃ ፕሮጀክት ከ40,000 በላይ ሰዎች ተጠቃሚ እንዲሆኑ ማስቻሉንም ማህበሩ ጠቁመዋል። ICRC በማብራሪያው በቆቦ ከተማ፣ በትግራይ ማዕከላዊ ዞን ጭላ ከተማና በሶማሌ ክልል የውሃ ጀኔሬተሮችና ውሃ ማጣሪያ መድኃኒቶች ማቅረቡንም ጠቃቅሷል። እንደ ቃል አቀባዩ ዳንኤል ሴድለር የጽሁፍ ማብራሪያ በትግራይ 19 የመጀመሪያ ደረጃ ጤና ማዕከላት 20,000 ህሙማን ለአንድ ወር ያህል የሚጠቀሙበት የመጀመሪያ ደረጃ የህክምና ቁሳቁሶች መቅረቡንም አትተዋል። ከህክምናና የውሃ አቅርቦት ጎን ለጎን ICRC መሰረታዊ የቤት ውስጥ መገልገያ እቃዎችን ለ15,000 ሰዎች ማበርከቱንና ከ20,000 በላይ ለሚሆኑ አርሶ አደሮች ዘር ማቅረቡንም አስታውቀዋል። ማህበሩ ከኢትዮጵያ ቀይ መስቀል ማህበር ጋር በመቀናጀት የጦርነት ሰለባ ማህበረሰብን በአገር ውስጥና በተለያዩ አካባቢዎች ተፈናቅለው ከሚገኙ ቤተሰቦቻቸው ጋር በነጻ የስልክ አገልግሎት በማገናኘት ከሚወዷቸው ጋር እንዲገናኙ እየሰራ መሆኑንም አንስተዋል። በጦርነቱ ሳቢያ ለጾታዊ ጥቃት የተዳረጉም በማገገሚያ ማዕከላት የህክምናና መድኃኒት አቅርቦት እንዲያገኙ ጥረት መደረጉን ICRC አመልክቷል። ይሁንና በዚህ ረገድ በትግራይ የተዳረሱ አገልግሎቶች ውስን እንደመሆናቸው በአየርና በየብስ የሚጓጓዙ የመድኃኒት አቅርቦቱ ይቀጥላል ነው የተባለው። ማህበሩ ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ከትግራይ ውጪም በአማራ፣ አፋር፣ ኦሮሚያና ሶማሌ ክልሎች በተመሳሳይ የህይወት አድንና ማገገም ስራዎች ላይ እየሰራ መሆኑን ጠቁሟል። በእርዳታ አቅርቦቱ ላይ ስለሚገጥማቸው ፈተናዎች የተጠየቁት የዓለም አቀፉ ቀይ መስቀል የኢትዮጵያ ቢሮ ቃል አቀባይ ዳንኤል ሴድለር የእርዳታ ማጓጓዣውን ማቀናጀት ጊዜ የሚወስድ ተግባርና የጸጥታና ደህንነት ሁኔታ ወሳኙን ሚና የሚጫወቱ መሆኑን ጠቁመው ከፌደራልና የክልል መንግስታት ግን አስፈላጊ ትብብር እየተደረገላቸው መሆኑን ገልጸዋል። በጽሁፍ በላኩልን ምላሽ በግጭት ውስጥ ካሉ ተፋላሚ አካላት ትብብር ውጭ የሚደረግ የእርዳታ አቅርቦት ከመርህ ውጭ ነው ያሉት ቃል አቀባዩ በአይደር ሆስፒታልና መቀሌ ዩኒቨርሲቲ የቀረቡ ኬሞቴራፒ መድኃኒት አቅርቦቶች በጤና ሚኒስቴር እውቅና የተከናወነ መሆኑን የቅንጅታዊ ስራው አንዱ ማሳያ ነው ብለዋልም። በትግራይ ከምስተዋለው ችግር አንጻር የቀረበው ድጋፍ አነስተኛ ነው ያሉት የማህበሩ ቃል አቀባይ ተፋላሚ ኃይላት ልዩነቶቻቸውን በውይይት በመፍታት ሊደርስ የሚችለውን አደጋ እንዲቀንሱም ጠይቀዋል። ከምንም በላይ ደግሞ በጦርነቱ ወቅትም ሆነ ከጦርነቱ ውጪ የሰላማዊ ዜጎች ጥበቃ ላይ ትኩረት እንዲደረጉም ተጠይቋል። በትግራይ ክልል የምግብ ዋስትና ከምንጊዜውም በላይ ተመናምኖ ይገኛል ያሉት የዓለም አቀፉ ቀይ መስቀል ማህበር ኢትዮጵያ ቢሮ ቃል አቀባይ ዳንኤል ሴድለር ባለፉት ጥቂት ወራት እንኳን በትግራይ የተቀሰቀሰው ጦርነት ዳፋው ለአጎራባች ክልሎችም ጭምር በሰፊው ጥላ ያጠላ መሆኑንም ነው ያነሱት። በአካባቢው ለድጋፍ ተጋላጭ ለሆኑ ማህበረሰብ የእህል ዋጋ መናርና የገንዘብ እጥረት አይነተኛ ፈተና ሆኖ ቀርበዋልም ብለዋል። ሁኔታዎቹ በተመሳሳይ መልኩ ከቀጠሉም ሰዎች በቀን አንድ ጊዜ እንኳን መመገብ ወደማይችሉበት ሁኔታ ከማምራትም በላይ ሆስፒታሎች ላይ መድኃኒትና ምግብ ካልቀረቡ ሊታከም የሚችል በሽታ ሰዎችን ሊገድል እንደሚችልም ስጋታቸውን አስቀምጠዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።